ድንቅ የሆነ የትንቢት የፎስና ነጻ ይመጣት ዘመቻ እሁድ ሰኔ 26 በቢሾፍቱ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመገልበጥና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባራይዱ አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሁማንን ደውቤ ካላያቸው አራክፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ በአገልግሎታ ለይቶ የቀባት ነብይት ሳራ ኢብራሂም እናንተን በኃይል በስልጣንና በቅባት ታገለግላችኋለች። ምንድን ያረካው? ከመዝደው ጋር ተስማምቶ እንዳይኖር አረካለሁ። ተስማምቶ እንዳይኖር ያደረክበትን ኮተት እናዝና ልቀቀውና ወይ ምንድን ያረካው? ድብርቱን እንዲጠላ ሌላስ? ሰርቶን ያገኝ ሌላስ? አጤናውን ያጣ በኢየሱስ ክርስቶስ ለቃት ይገኝ። ምንድን ነው የምታረጋግበት? እንዴ አስቀምጣታለሁ። አስቀምጣታለሁ። ሽባ ታረጋት የምትፈልገው ጊዜ አልቋል። ሽባ ታረጋትም። በናዝሬቱ በጌታ በኢየሱስ ልቀቃትና ልታሳብዳት ልጆቿ እንድትበትን። አዎ ምን ታመጫለሽ? ቤቷን ሰላም አትፈልግም? አዎ እንድታብድ ነው የምትፈልገው። ትሞታለች። ትሞታለች ገና? አዎ በናዝሬቷ በጌታ አያችሁ። በጌታ በኢየሱስ ክርስቶስም ልቀቃትና አውት። ታዲያ እሁድ ሰኔ 26 ከማለዳው 1 ሰዓት ጀምሮ ቢሾፍቱ ቀበሌ 02 ቃጅማ ልድያ አካባቢ በሚገኘው የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ከቅባቱ ፍሬ የተነሳ ቀንበር ይሰበራል። አንዴ ዲቪ